የትናንቱ የሀበሻ ባሪያ የዛሬው ልዑል የኢስላም ሙአዚን የንብረት ክፍል ኃላፊ የእምነትና የእውነተኛነት ወርቅ አማፍሬ ቢላል ቢን ረባህ አልሀበሺ በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ከአስሩ ሰባቱ ቢላልን ያውቁታል። ስሙን፣ ዝናውንና ሚናውን በሚገባ ያወሱታል። በሚሊዮን የሚቆጠሩ ሰዎች አቡበክርና ዑመር እንደሚያውቁ ሁሉ የቢላልም ስም እንግዳ አይሆንባቸው። ይህ ሁሉ ታላቅ ዝናና ዕውቅና ያተረፈው ቢላል ኢስላምን ከመቀበሉ በፊት በሕዝቡ ዘንድ ከእንስሳ ተለይቶ የማይታይና ተናቀ ባሪያ መሆኑ ይታወሳል። ይህ ሰው ኢስላምን ባይቀበል ኑሮ የአሳዳሪውን ግመል ከመጠበቅ ሌላ የሕይወት ሚና የማይኖረው፣ ከሞተ በኋላ ቀርቶ በሕይወት ዘመኑም አስታዋሽ አካል የሌለው ተራ ፍጡር ሆኖ በቀረ ነበር። ነገር ግን እውነተኛ ሃይማኖትና ቀናኢ በመሆኑ የገባበት ሃይማኖትም እጅግ ታላቅ በመሆኑ ቢላል ኢስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያ ምዕራፍ ተጠቃሽ ለመሆን በቅቷል። እንደውም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም ለማለት አስደፍሯል። የቆዳው መጥቁር፣ የሙያውና የዘሩ ዕውቅ ያለመሆን በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም ኢስላምን ከመረጠ በኋላ ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። እንደ ቢላል ያለ ከአረብ ጎሳ ያልሆነ ባሪያ፣ ዘመድና ኃይል የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት በዛን ወቅት አልነበረምና። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙአዚን የመሆን እድልም ቢላል ማግኘቱ የሚደነቅ ሌላኛው ታሪክ ነበር። የሙሐመድ ሰለላሁ ዐለይሂ ወሰለም ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚነጋገሩበት ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ነኝ ብሎ የመነሳቱን ጉዳይ ነበር። አሳዳሪውና እንግዶቹም በዚህ ርዕሰ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡመያ ኢብኑ ኸለፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አድምጦታል። የቢላል ጆሮ ከተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ስለተነሱበት ዓላማና ምን እያሉም እንደሚያስተምሩ ሊታዘብ ችሏል። አዲስ የመጣው ሃይማኖት ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ፣ ሙሐመድም ሰለላሁ ዐለይሂ ወሰለም ምንም እንኳ ነቢይ ነኝ ብሎ በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝ፣ እውነተኛና በሥነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቁንጮዎች አንደበት አድምጧል። ሙሐመድ አንድም ቀን ዋሽቶ አያውቅም። አእምሮ ዘገምተኛም ሆነ እብድ አልነበረም። ዛሬ ግን እኛ እርሱን በእነኚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚህ መንገድ ነው በማለት ሲዶልቱ ታዝቧቸዋል። የሚቃወሙት በቅድሚያ የአባቶቻቸውን ዲን ቀጣይነት ለማረጋገጥ ሲሆን፣ ሌላኛው ደግሞ የቁረይሽን የበላይነት የሚያከስ መሆኑ ስለተሰማቸውና ቁረይሽ በመላው አረብ ለጣዖታዊ እምነት ማዕከል በሆነችው በመካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ እንዲሆን በማሰብ ነበር። በመጨረሻም ሐሽም ተብሎ የሚታወቀው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደሩት ቅናትና ምቀኝነት ነበር። ከበኒ ሐሽም ቤተሰብ ነቢይና መልእክተኛ መምጣቱን እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነቢይ ከራሱ ወገን እንዲመጣ ይፈልግ ስለነበር ከዕለታት አንድ ቀን ቢላል ቢን ረባህ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመሄድ ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጁማ መሪዎች በቁጣ ተወጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያ ኢብኑ ኸለፍ ሀበሻዊ ባሪያ መስለሙን እንደ ታላቅ ነውርና ንቀት ቆጥሮታል። ለዚህም ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ።
ቢላል ግን በእስላም ብቻ ሳይሆን ለመላው የሰው ዘር የሚያኩራ አቋም ከመውሰድ ወደ ኋላ አላለም። አላህ ሱብሃነሁ ወተዓላ የአንድን ሰው የቆዳ ቀለም መጥቆር ከፍተኛውን የኢማን ደረጃ ከማግኘት የሚያግደው እንደማይሆን በቢላል ተምሳሌት አስተምሯል። ቢላል ለዘመኑ ሰዎችና ከርሱ በኋላ ለመጣው ትውልድ እንዲሁም እምነት ለሚያጋሩትም ሆነ ለማያጋሩት ወገኖች ያስተማረው ትምህርት ቢኖር የህሊና ነጻነትና ሉዓላዊነት ድርን የሞላ ነዋይም ሆነ አሰቃቂ ቅጣት ሊበግረው እንደማይችል ነው። ቁረይሾች ቢላልን ነፍሱን እስኪስት ድረስ ደበደቡት። አቡበክር ቢላልን ከሚሰቃይበት ቦታ ደረሱ። ደብዳቤዎችንም ወቀሷቸው። አንድ ሰው አምላኬ አላህ ነው በማለቱ ብቻ ልትገድሉት ትሻላችሁን አሉ። ከዚያም ኡመያ ኢብኑ ኸለፍን ቢላልን ከገዛበት ዋጋ ጨምሬ ከፍላሃለሁ ልቀቀው አሉት። ኡመያ በቢላል ተስፋ የቆረጠ በመሆኑ ከሚገለው ገንዘብ ቢያገኝበት የተሻለ መሆኑ ተሰማው። በአቡበክር ጥያቄ ከልብ ተደስቷል። አቡበክር ቢላልን ከገዙት በኋላ ነጻነቱን አወጁለት። አቡበክር ሲዲቅ ቢላልን ተረክበው ለሄዱ ሲሉ ኡመያ እንዲህ በማለት ተሳለቁ። ብላትና በውዛ ምላለው በአንድ ወቄት ወርቅ ካልሆነ አልገዛህም ብትለኝ እንኳ ሸጥልህ ነበር። አቡበክርም መለሱ፣ በአላህ ስም ምላለው በመቶ ወቄት ወርቅ ካልሆነ አልሸጥልህም ብትለኝ ኑሮ ጠየቅከውን እከፍል ነበር አሉት። አቡበክር ቢላልን ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመውሰድ ነፃ መውጣቱን አበሰሯቸው። ትልቅ ደስታ ሆነ። ቢላል ነፃ ከወጣ በኋላ ሕይወቱን እንደ ተመኘው ይመራ ጀመር። ወደ መዲና ከተሰደዱ በኋላ አዛን ማሰማት አስፈላጊ ሆኖ በተገኘበት ወቅት ይህን ተግባር እንዲፈጽም አንድ ሰው መመረጥ የግድ ሆነ። ለዚህም ኃላፊነት ማን ይውሰድ ተባለ። ሐቀኛና ጥቁር ሀበሻዊ የሚያምር ድምፅ ባለቤት እስልምናን በመቀበሉ ብቻ ከባድ ስቃይና እንግልትን ያሳለፈው ጀግና ቢላል በሙአዚንነት ተመረጠ። ቢላል ቢን ረባህ አልሐበሺን ሙአዚን ብቻ አልነበረም፣ ታዛዣቸውም ልዩ ምስጢር ጠባቂያቸውና የንብረት ክፍል ተጠሪያቸውም ነበር። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ከብዙ ዓመታት በላይ ከጎናቸው ሳይለይ አብሮ ቆይቷል። ወደ ጦር ሜዳ በሚዘምቱበት ጊዜ መጠለያ በማዘጋጀት ከጎናቸው ሆኖ የጥበቃ ሥራ ይሠራ ነበር። መመሪያዎችን በሚያስተላልፉበት ጊዜም ምዕመናኑን በመጥራት ቃል አቀባያቸው በመሆን ሰርቷል። ምዕመናኑን በቀን 5 ጊዜ የሰላት ስግደት ሲመሩ ቢላል አዛን በማድረግ ምዕመኑን ለሰላት ይጠራ ነበር። ከባርነት ወደ ነጻነት የወጣውን ታላቅ ዲንም አርማ ያስተጋባል። ቢላል ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ያለው ቀረቤታ ከጊዜ ወደ ጊዜ እያደገ በመምጣቱ መልእክተኛው የጀነት ሰው እያሉ ያሞካሹት ነበር። እርሱ ግን ትናንት ባሪያ የነበረ ሀበሻ መሆኑን ብቻ ነበር የሚያውሰው። በአስተምሮቱ የሰው ልጆች እንደ ማበጠሪያ ጥርሶች እኩል ናቸው እያለ የዘረኝነትን ሰንኮፋ ከስር በነቀለ ሃይማኖት ይተዳደር የነበረውን የዛን ዘመን ማራኪ ትውልድ ማንሳታችን ያለ ምክንያት አይደለም። በዚህ በያዝነው በ21ኛው ክፍለ ዘመን እንኳ ደርሰንበታል የምንለው የስልጣኔ ማማ ላይ ሆነን በዘረኝነት ላይ እየደረሰ ያለው ዘግናኝ ግፍ ስንመለከት የስልጣኔ ምንነት ዋጋ ቢያጣብን ወደ ኋላ 1400 ዓመታትን ተመልሰን የቢላልን ታሪክ መዘከር ይወደድ ነው። በአንድ ወቅት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአካል በሌሉበት ቦታ ተሰብስበዋል። ሐሊድ ኢብኑል ወሊድ ኢብኑ አውፍ፣ ቢላል ቢን ረባህና አቡዘር አልገፋሪ በስብሰባ ቦታ ተቀምጠዋል። ሰዎች በሆነ ርዕስ ጉዳይ ላይ እያወሩ ነው። አቡዘር በቁጣና በጋለ ስሜት ተውጧል። ሰራዊቱ መፈጸም ያለበት ተግባር እንዲህ እንዲህ መሆን አለበት በማለት ሐሳብ ሰነዘረ። ቢላል የአቡዘር ሐሳብ ስህተት መሆኑን በመግለጽ ተቃወመ። አቡዘር በበኩሉ ቢላልን የባሪያ ልጅ ሁነህ አንተም ስህተቴን ልትነግረኝ ነውን በማለት ቅስሙን ሰበረው። ቢላል ውስጡ ክፉኛ ተነካ። አጥንት አልፎ መቅኔ በሚነካ ንግግር ተጎዳ። ልብን በሚያደማ አስቀያሚ ቃል ተከፋ።
አቡ ዘር ምላሽ ጅጉን አዘነ። ከፊቱ ላይ የሚንቀለቀል የቁጣ ስሜት ይነበባል። ባግራሙ ተውጧል። ከተቀመጠበት ቦታ በንዴትና በሐዘን ስሜት ተሸብቦ ተነሳ። ወላሂ ጉዳዩን ለረሱል ሰለላሁ ዐለይሂ ወሰለም ሳላነሳል ቀረም በማለት ወዳሉበት ቦታ ገሰገሰ። አንተ ያላህ መልእክተኛ ሆይ አቡ ዘር ስለኔ ያለውን ነገር አልሰማህም በማለት ሰላምታውን በጥያቄ መልክ አሰማ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቢላል አቡ ዘር ስላንተ ምን ይያለ ነው በማለት ጥያቄውን በጥያቄ መለሱለት። ቢላልም ስሜቱ የተጎዳበትን ነገር በዝርዝር ነገራቸው። የፊታቸው ገጽታ በቅጽበት ተለወጠ። አቡ ዘር በጣም አዘኑ። አቡ ዘርም ጉዳዩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ መድረሱን ሲያውቅ በፍጥነት ነብዩ ካሉበት መስጂድ አመራ። ከርሳቸው ዘንድ ቀርቦ ሰላምታ ቀረበላቸው። እርሳቸውም ቢላልን በእናቱ አነወርከውን በርግጥ አንተ የድንቁርናው ዘመን መገለጫ ባህሪያት ከውስጥ አልነጠፈም በማለት አምርረው ወቀሱት። አቡ ዘር እንባው ድንገት እንደመጣ ደራሽ ወንዝ ጉንጮቹን አራሰው። በእንባ እየታጠበ ከመስጂድ ወጣ። ቢላል ጋር ተገናኙ። አቡ ዘር ቢላል በሚያልፍበት መንገድ ላይ በጉንጮቹ ተደፋ። ቢላል ሆይ ወላሂ በእግርህ ጉንጮቼን እስካረገጥክ ድረስ ከዚህ ትቢያ ላይ አልነሳም። አንተ መልካምና ደግ ሰው ስትሆን፣ እኔ ግን ወራዳ ነኝ በማለት የተደፋበትን የአረቢያ ትቢያ ላይ ሆኖ ክፉኛ መጸጸቱን በእውነተኛ ቃላት ገለጸለት። ቢላል እንባ ቀደመው። የአቡ ዘር ንግግር የልቡን ጓዳ በረበረው። ትቢያ ገረጣቸው። የአቡ ዘር ጉንጮችን ሳማቸው። ሁለቱም ተቃቅፈው በእንባ ተራጩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ተከታዩ ዓለም ከተሻገሩ በኋላ ቢላል በሕይወቱ በጣም ያዘነበት፣ እስከ ሕይወቱ ፍጻሜ ሊረሳው ያልቻለው ከባድ ሐዘን ውስጥ ገባ። መንገዱ፣ መስጂዱ፣ ሁሉም እሳቸውን የሚያስታውስ ሆነበት። ሐዘኑን የሚያበረታ እንጂ ሊቀንስለት ባለመቻሉ ቀዩን ትቶ ወደ ሻም የአሁኗ ሶሪያ ማምራት ግድ ሆነበት። ቢላል አዛን ዳግም ለማድረግ አቅም አጣ። አሽሃዱ አና ሙሐመድ ረሱሉላህ የሚለውን ሐረግ ጮሆ ለማሰማት ሳግ ተናነቀው። እምባ አሸንፈው ጀመር። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትዝታ በአእምሮ ይቀረጽ፣ ትንፋሽ ያጥረዋል። ቢላል የመጨረሻ አዛን ያደረገው ዑመር ኢብኑል ኸጣብ ለጉብኝት ሻም በገቡበት ወቅት ነበር። ሻም ሰዎች ቢላል አንድ ወቅት ሶላት እንኳ አዛን ያሰማቸው ዘንድ ዑመር ግፊት እንዲያደርጉ ጠየቁ። ቢላልም ተስማማ። እርሱና በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰሃባዎች በእንባ ተራጩ። በተለይ ዑመር እንባቸው ለረጅም ጊዜ መግታት አልቻሉ ነበር። ለዚህም ይመስላል አቡበክር ልዑላችን ነው የእኛ ልዑል ቢላል ቢን ረባህን ነጻ አውጥቶልናል የሚባለው። ምክንያቱም በባርነት የሚገኙ ሁሉ በማኅበረሰቡ ዘንድ በእኩልነት የማይታይና ዝቅተኛ ተደርጎ ይቆጠር ስለነበር እስልምና በይዘቱ የሰውን ልጅ በቀለም፣ በቋንቋ፣ በዘር ሳይለይ ሁሉንም እኩል የሚያደርግ ሲሆን ማንኛውም የሰው ልጅ ከሌላው የበለጠ ሊከበር የሚገባው አላህን ሱብሓነሁ ወተዓላ በመፍራቱ እንጂ በገንዘቡ፣ በዘሩ፣ በቀለሙ አለመሆኑን እስልምና በግልጽ ያብራራል። ለዚህም ማሳያ ሀበሻዊ ቢላል ቢን ረባህ የጸረ ዘረኝነት ተምሳሌት አንዱና ዋነኛው ምስክር አድርጎታል። አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሀ ኢላላህ أشهد أن لا إله إلا الله السلام عليكم